ሰላም ጤና ይስጥልን ወድ ተከታታዮች እንዴት ናችሁልኝ አዳዲስ ነውናችሁ ሜሪያም እባላለሁኝ እንኳን ወደ ቻናሌ ብቅ ብቅ አላችሁ እዚሁ እንደምትቆዩ በተሰብ እንደምትሆኑ ያለ ምንም ጥርጥር ነው ይህ ቀን 7 የ30 ቀን ህይወታችን የምንቀይርበት ትምህርት ነው እንኳን በደህና መጣችሁ ዝግጁ ናችሁ በጣም አሪፍ ለቀን 7 ደግሞ ሌላ ነገር ለየት ያለ ነገር ይዤላችሁ መጥቻለሁ ይወዛችን ለመቀየር ሌላ መቀየር ያለብን ማስተካከል ያለብን ነገር አለ ምን ይመስላችኋል በጣም ወዷለሁ እን በየቀኑ በጣም ወዷለሁ ማለት ተቸገርኩ ማመጣቸውን ቶፒኮች በጣም ነው ወዳቸው በነገራችን ላይ አስፈላጊ ናቸው ህይወት ለመቀየር ያረኳቸው የተገበርኳቸው ናቸው ይሄ ደግሞ እንደዚህ አይነት ነገር ሳይገባኝ የምር አሁን እናንተ እንደማስተምረው የስብዕና ስልጠና ምናምን ይባል ነገር ሳላቅ ከልጅነት የጀምሮ የተገበርኩት ነገር ነው የተከተልኩት ህግ ነው የኔ እንደ ሰው ለራሴ ያወጣሁት ህግ ነው ገና ከትንሽነት ከልጅነት የጀምሮ በዙሪያዬ የነበሩ ሰዎችን ካገኛችኋቸው ብትጠይቋቸው ይነግሯቸዋል እናንተም ስታዩኝ አንድ የምትለዩት ነገር አለ ምንድነው ይሄ ፈገግታዬ በጣም ብዙዎቻችሁ ብዙ ጊዜ አስተያየት ሰጡኛላችሁ ቆንጆ ፈገግታን ያለሽ ይሄኔ መሰለ ኤነርጂኬት ነው ምታመጪ ሁሌ ምናምን ይያላችሁ ትጠይቁኛላችሁ አስተያየት ሰጡኛላችሁና ያንን ነገር ፈገግታው ከተፈጠረ ቢሆንም መደሰትን ግን ሆን ብዬ ነው መመርጠው ሁሌ ጊዜ መደሰት ቀድሚያ የሚሰጠው ነገር ነው ለኔ በህይወቴ ምርጫዬ ስለሆነ አያችሁ ሁላችንም ምርጫ አለ ስለዚህ ለመደሰት ደግሞ አንድ በጣም የሚያስፈልገን ነገር አለ በህይወታችን አው መብላት መጠጣት እነዚህ ቤዚክ የሆኑ ህይወት ነሰሰሪ ነገሮች ያስፈልጉናል ግን እነሱ ካሉን በኋላ ለመደሰት አንድ ነገር ያስፈልገናል ህይወትን በቀና መልኩ ማየት ለዛሬ ለቀን 7 ይዤላችሁ የመጣሁት ህይወትን የምታዩበት አመለካከት ወይም መነፅር ምን ይመስላል በምንድን ነው የምታዩት ህይወትን እንዴት ነው ነገሮችን የምታረጉሙት እንዴት ነው የምታዩት በእንግሊዘኛው አቲቲዩድ ይሉታል ምንድነው ከአታይ ሌላ ቁጥሩ ትርጉም ያለው አይመስለኝም አቲቲዩድ ማለት ነው ስለዚህ ምንም ላይ ሆኑ ምንም ቅድ ሁሌ እንደምላችሁ ነው ችግር ምንም ላይ ሆኑ ጠዋት ስትነሱ አይ ምናምን ይያላችሁ ምትሉ ከሆነና ወይም በተቃራኒው ጠዋት ስትነሱ በጣም ደስ ይላል አመሰግናለሁ አዲስ ቀን ስለተሰጠኝ ተመስገን እንደ አዲስ እንድሞክረው እድል ስለተሰጠኝ ስለዚህ ይሄንን ችግር በምን አድርጌ ልፍታው ስትሉ አያችሁ ይሄ ሁለት የተለያየ አመለካከት ነው ስለ አንድ አይነት ጉዳይ ስለ አንድ አይነት ነገሩን የምታዩበት ህይወታችሁን የምታዩበት መነጽር ደግሞ ደስተኛ ትሆኑ ወይም አትሆኑ በደንብ አድርጎ ይወስነዋል ነገሩ አይደለም ደስተኛ የሚያረጋችሁ እናንተ ነገሩን የምታዩበት መንገድ ነው ተረዳችሁኝ ስለዚህ ሁሉን ጊዜም ቢሆን ችግር መከራ ሲደርስብን እኮ የሆነ ጥቅም አለው ለኛ አንዳንዴ ወዲያው ይገለጸልናል አንዳንዴ ካለፈ በኋላ ከአመታቶች በኋላም ሊሆን ይችላል ተገለጸልን ግን ሁሉም ችግር እኛ ሊጠቅመን ነው የሚመጣው እኛ ሊያሳድገን እኛ ሊቀይረን እኛ ሊሞርደን እኛ ሊቀርጸን ነው የሚመጣው ስለዚህ የሆነ ችግር ሲያጋጥማችሁ ከዚህ ችግር ምንድነው መማር የምችለው ከዚህ ችግር ምንድነው ማውጣት የምችለው ወይም ደግሞ ይሄ ችግር ምን ሊያሳየኝ ነው መጣው ምንድነው አይቼው ማላውቅ ነገር ልብ ያላልኩት ነገር ወይም ደግሞ ምንድነው መማር ያለብኝ የቱ ጋ ነው ማደግ ያለብኝ ይህን ነገር ለመወጣት ከልጅነቴ ጀምሮ የምከተለው ህግ ነው ብያቸዋለሁ ምንም ይሁን ምንም ህይወቴ ይመሰቃቀልም አይመሰቃቀልም ሁልጊዜም ደስታን እመርጣለሁ ደስታን የማይመርጥ ሰው ደግሞ የለም አውቃለሁ ሁሉም ሰው መደሰት ነው የሚፈልገው ግን ነገሮች በማያስደሱበት ሰዓት መደሰትን ከፈለጋችሁ ያንን ደስታን መምረጥ አለባችሁ ያንን ለማድረግ ደግሞ ትልቁ ሚስጥር ህይወታችሁን የምታዩበት አመለካከት ቀና መሆን አለበት ሌላ ምንም ሚስጥር የለውም እናንተ ከፈለጋችሁ እናንተ ከመረጣችሁ ከስድብ ውስጥ
ምርቅ አታገኛላችሁ ይያሾፍኩ አይደለም የምሬን ነው ከዘለፋ ውስጥ የሚጠቅም ነገር ተሰማላችሁ ከማንኛውም መከራ ውስጥ እናንተን የሚያሳድግ የሚቀርጽ የሚለውጥ ነገር ታገኛላችሁ እናንተ የእናንተ አመለካከት ነው የሚወስነው ያ ነው ልዩነቱ ያ ነው ደስታን መምረጥ ማለት እንጂ በደፈናው ሰው ደስተኛ መሆን ትፈልጋለህ ወይ ማይፈልግ ሰው የለም በርግጠኝነት ግን ሆን ብላችሁ ደስታን መምረጥ የምትችሉት እዚች ጋር አመለካከታችሁን ስትቀይሩ ነው ለህይወት ለእያንዳንዱ ነገር ለእያንዳንዱ ነገር እስኪ ከተመቻችሁ ላይክ እየተጫናችሁ እንዳትረሱ እንቀጥላለን ሼር ማድረግን እንዳትረሱ ጥያቄና ስቴት ከታች ይጻፈልኝ መልካም አንድ የሆነ አባባል አለ ሁላችሁም ታውቁታላችሁ በርግጠኝነት ህይወት ሎሚ ከሰጣችሁ ስኳር ጨምሩበትና ለመኔድ ስሩበት አረ ለመኔድ የሚባለው መጠጥ ሎሚና ስኳር ነው ሌላ አይደለም ሎሚ ስኳር ውሃ ሌላ አይደለም የሚባል አባባል አለ ብዙዎቻችሁ እንደምታውቁት እርግጠኛ ነኝ አሁን ሳር አባባል አሻሻሏት ትንሽ ቀየሯት በወጣቶቹ ዘመን እንግዲህ በእኛ እድሜ ማለት ነው አባባሉ በዚህ መልክ ይቀየራል ተብሎ ይወራልና አዲሱ አባባል ምንድነው ህይወት ሎሚ ከሰጣችሁ ጫውና አረቄ ጠይቁ ይላል አይደል አረቄ ሲጠጣ እኛ ሀገር እንዴት እንደሆነ አላውቅም እዚህ ሀገር ግን ስፓኒሾቹ ሲጠጡ ተኪላ ብለው ነው የሚሉት ተኪላ ሲጠጡ ሎሚና ጫው ይመጣሉ ነው የሚባል እንደዛ ያደርጋሉ ስለዚህ ሎሚ ሲሰጣችሁ አረቄና ጫው ጠይቁ ይላል ስለዚህ ልክ እንደዛው በህይወት ይያላችሁ ችግር እንድደርስብኝ አልፈልግም አያዋጣ አይቀር የኛው አካል ከኛ ጋር የተፈጠረው ሰው ችግር አንድ ላይ ሰው ደስታ አንድ ላይ ግን ሁሉም ነገር አይቆይም ሁሉም ነገር እስከመጨረሻ አይዘልቅም ስለዚህ ደስታውም ይመጣል ይሄዳል ችግሩም ይመጣል ይሄዳል ሰላም የሆነም ነገር ይመጣል ይሄዳል ሁሉም ነገር ይመጣል ይሄዳል በዚህ ውስጥ ግን አያችሁ በዚህ ውስጥ ግን አመለካከታችሁ መመረጥ ትችላላችሁ ስለዚህ እንደኔ ደስታን መምረጥ የምትፈልጉ ከሆነ ከዚህ ውስጥ ምንድነው መማር የምችለው ምን ሊያስተምረኝ መጣ በምን መልኩ ራሴን ልፈትነው በምን መልኩ ራሴን ላሳድገው የቱ ጋ ነው የጎደለኝ ነገር የቱ ጋ ነው ነገ ጧት ማስተካከል ያለብኝ ነገር ብላችሁ ራሳችሁን መጠየቅ ጀምሩ ሁሌም አንድ አባባል እኮ አለ በአገራችን ብዙዎቻችን እንዲሁ እንሏለን እንጂ አንተ ገብረውም እንጂ ወሳኝ አባባል ነው ነገሮች ሁሉ ለበጎ ናቸው ይባላል አይደል ለበጎ ናቸው የምርም ለበጎ ናቸው ካለፈ በኋላ ሊሆን ይችላል የሚገባ እንጂ በአብዛኛው ጊዜ ነገሮች የሚመጡት ሁሉ ለበጎ ናቸው አንዳንዴ ወዲያው ነው የሚገለጽልን ግን የምር ሲሪየስ ነገር እና ትንሽ የማይመች ነገር ምናምን ሲመጣ እቺን አባባል አናስተውሳትም ወይም አንተገብራት አያችሁ ስለዚህ እሱ ነው ሁሉ ነገር ለበጎ ነው ብላችሁ ማሰብ ስትጀምሩ ትደሰታላችሁ ስለዚህ አመለካከታችሁ እስኪ ቆም ብላችሁ ቃኙት እንዴት ነው ያያችሁት ያላችሁት ነገሩ ነገሮች ሲመቻቹላችሁ አሪፍ ሲሆን አልጋ ባልጋ ሲሆን ብቻ ነው የምትደሰቱት ደስ ከሆነ ሁሌ ደስተኛ አይደላችሁ ማለት ነው እንዴ እኔ እንደዚህ ስላችሁ በነገራችሁ ላይ አልናደድም አላዝንም አልከፋም ማለት አይደለም በጣም አዝናለሁ በጣም ከፋለሁ እናደድ መናደድ በተለይ ብዙ ጊዜ እናገራችኋለሁ ቶሎ ነው የምናደደው ግን ከዛ ንዴት ውስጥ ወጥቼ በአንድ ደቂቃ ባልሞላ ጊዜ ውስጥ ደስተኛ መሆን ይችላል ያን ያህል ነው የለመድኩት ለምን ደስታን ስለምመርጥ ደስታን ስለማሳድድ ፍቅርን ስለምፈልግ ፍቅርን ነው የምፈልገው ፍቅርን ነው ማሯሯጠው ከሰዎች ጋር ቢሆን ስለዚህ ለዛሬ የምሰጣችሁ የቤት ስራ አንድ ነው የዚህን የቤት ስራ መልስ ከዚህ በታች እንድትጽፉልኝ ይፈልጋለሁ ነገ በቀን 8 ከመገናኘታችን በፊት እሺ የቤት ስራችሁ አንድ ነው እዚቹ ጋችን እንደጨረሳችሁ ቆም ብላችሁ አስባችሁ 5 እስከ 10 ደቂቃ ወሰዱና አስባችሁ መልሱን እዚሁ ጽፋችሁ ወጡ እሺ ስለዚህ የዛሬው ጥያቄያችሁ ምንድነው የዛሬው የቤት ስራችሁ በህይወታችሁ ላይ በአሁኑ ሰዓት የማይመች ወይም ችግር ወይም መከራ ምትሉት ነገር ወይ ደስ ያላላችሁ የተፈጠረው ነገር ምንድነው መጀመሪያ እሱን ምጽፉልኝ አንደኛው ጥያቄ እሱ ምንድነው እሱን ጽፋችሁ ደብተራችሁ ላይ ማለት ነው
ስንጽፋችሁ ከዚህ ውስጥ ምንድነው መማር የምችለው? ምንድነው ማወቅ የምችለው? ምን ቀና ነገር አለው? ምን ደስ የሚል ነገር አለው? ጭልምልም ባለው ነገር ውስጥ እቺ ጭላንጭል ታህል ብርሃኗ የቱ ጋር ነች ያለችው? እንዲህ ብላችሁ ራሳችሁን ጠይቁትና የሱን ጥያቄ መልስ ኮሜንቱ ላይ ጠብቃለሁ። ያስማማናል? የቤት ስራው ይሰራል? በጣም አሪፍ። የቪዲዮ እንዳለቀ እዚሁ ቁጭ ብላችሁ ባላችሁበት ሌላ ነገር ሳትከፍቱ ከአምስት ከአስር ደቂቃ ውሰዱ። የመጀመሪያውን ጥያቄ ራሳችሁን ጠይቁት። ከዛ በኋላ ለሁለተኛው ጥያቄ ደግሞ መልሱን ደብተራችሁ ላይ ጻፉት። ግን እኔ ኮሜንቱ ላይ እጠብቃለሁ። እሺ? ኮሜንቱ ላይ እጠብቃለሁ። ያስማማናል? በጣም አሪፍ። ለዛሬ ይዤላችሁ የመጣሁት ትምህርት ይሄንን ይመስላል። እንግዲህ ህይወታችንን አንድ በአንድ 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 ቀን እያለን እየቀየርን እንገኛለን። ስራውን ከሰራችሁ ነው ታዲያ እየሰራችሁ እንደሆነ ተስፋ አደርጋለሁኝ። ነገ በሚቀጥለው ክፍል እስከምንገናኝ ወዳችኋለሁ፣ አከብራችኋለሁ። አደራው ምንድነው? ላይክ ጎበዞች፣ አደራው ላይክ ሼር ማድረግን እንዳትረሱ። ነገ እንገናኝ። ባይ።